15 ዓመት በትዳር ውስጥ እንዳለው አማቀው አንዳንዴ ተቻችለን سنኖርና አይ በቃ ተለያይተን አሪፍ ኑሮ እንኖር ሲባል ራሱን የቻለ ነገር ነው እሱ ከቃልዬ ጋር የተፈጠረው ያ ነው በጠብ አይደለም ባለመግባባት አይደለም በቃ መኖር ስላለባት እሷም እሱም መኖር ስላለባቸው ለውጥ ስለሚፈልጉ በዛኔ ራሳቸው ችግር ይኖራቸዋል እነሱ ግን በጣም በፍቅር ነው እቤት ትመጣለች ታስተምመዋለች ተው ሌላ ስትሄድ አስፈደችው ወደ አሜሪካ ትናንትና ወንድሙ ስርግብት ብላ አሽሊ ምን ላድርግ ሂጂ ብሎኝ ነው እኮ ነው ስትለኝ ነበረው ሂጂ ብሎኝ ነው እኔ እኮ መሄድ አልፈለግኩም ነበር ስትለኝ ነበረው ለምን እንዲህ አይነት ወሬዎች እንደሚወሩ የለችም ሁሉም ይሉ አሉ ስለ እውነት ይሁንና በድንጋጤ በጣም ብዙ ነገር ስለሆነች ልብሷ እኔ ጋር ያለው እኔ ጋር ነው አጥቤ ያሳደርኩት አጋጣሚ ከኔ ወስጄላት ማለት ነው አልታየችም አልመጣችም እናቷ ብቻ ናት የመጣችው ምን አይነት ጨካኝ ናት የሚል ሰው አለ ለምን እንዲህ እንደሚደረግ አላቅም እና ብቻ እግዚአብሔር ለቦና ይስጠና ሁላችንም ነው ምነው ባይሆን ልጅ አለ መሃል ላይ እንደዚህ ሲወራ ታሟላው በጣም ታሞ ነበር ታሞ ሰው አልደረሰለትም ይላሉ እያንዳንዱ ጓደኞቻቸው ለየብቻ መጥተው ካላሳከምን ነበር የሚሉት በቃኝ እኔ ህክምና አስከማለት ድረስ ጸበል ሲሄድ ጸበል ላይ ይሄ ህዝብ እየተከታተለ ፎቶ ያነሳዋል ቪዲዮ ያነሳዋል ጸበልተኛ ጸበል ላይ ሆኖ ያሉ መንፈሶች ሲበጣ ይድናል ነበር የሚሉት ቃል መጣን ወስዷለን እኛ ነው ይላሉ እንደዚህ ተብሎ ይሄን እየተሰማ ጸበል ሄዶ መጠመቅ እየፈለገ ይሄን ህዝብ ሽሽት ነው ቤት ቁጭ አለው አላስቀምጣሉ ጸበል ላይ አንድ ቀን ይሄደው ተጠርቶ ነው ይሄደው ቅባ ቅዱስ ሲደረግለት ቀረጹ ለቀቁት ቴንሽን ሆነ በሽታው አለ ኢቭን ከተቀመጠበት ከናቱ ቤት ወጥቶ ወንድሙ ያባቱ ልጅ አለ እዛ ሄጄ በቃ ቁጭ ላለው ደበቃለው ወንድም ይመጣው ይያለ ነበር ለምን እንደምናሳዳናቅም ሁላችንም እስቲ ቢያውና ቢያንሳዋል አሁን ላይ ረፍቱን እናጣጥም እስቲ ቢያንስ ቤተሰባን አንበጥብጥ ሶስት ልጆች ነው ሴትዮ ያላቸው ሶስቱንም በስለት ነው የወለዱት ስላሴ እንደ ስም ሶስት ስጠኝ ብለው ነው ተሰለ የወለዷቸው ሌላ ቀርቶ የአባባታናሽ ጦርነት ሲሄድ ምንም ነገር አይናገሩም ነበር እየሮጡ ይሄዳሉ ለደታ ቤተክርስቲያን ሄደው ድንገል አንቺ ልጅሽን አጥፈሽ ከኔ ነጠቅሽኝ ነው የሚሉት ጦርነት ሊሄድ ልጃቸው በይተጎርቷል ብዬ ልከልሻለሁ ብሎ ነው ድንግል ስራው አዚ ድረስ ነው አላስቀምጣለሁ እኛም ልጅ እንጂ በደም ምን የታመመው በደም ይቅርታ የለክሶሞጂ አጥላቁ ወንድምናቶቻችን የለክሶሞጂ አጥላቁ ፕሊዝ ታው ነው ብለው ትናንት ነው ነገር ያበላሻል ቢው ካርጋቸዋል እኛ ለአማራ ስንጫው ድንገት መጥተው እንት ማዘን ድንገት ደግሞ ይሄ ለአማራ ሳይጨው የሞተ እሱን ገደሉብን እኛ ለአማራ እየጮን ስለሆነ ሁን ብለው ሆስፒታል ውስጥ ገደሉብን ይላል አቤ ቁጭ ብሎ ፊልም ካለ እንትን ኳስ ካላየው ብሎ ቀና ብሎ ኳስ አይቶ ሲስራበን ብሎ ወንድሙን ምግብ አሰርቶት ምግቡን ሳይበላ ነው ያረፈው 6 ሰዓት ላይ የትም አልሄደ ለቤቱ ነው እና ለምን እንዲህ አይነት ከፖለቲካ ጋር አንዴ ከመናምን ጋር ይረፍ በእውነት ያማል ልጅቷም ትረፍበት በጣም በሚያሳዝን ሁኔታ ላይ ያለችው ትናንትና ለሊት የመጣች ምግብ ባፉ አልዞረም እኔ ሩቅ ነኝ እኔ ሩቅ ነኝ በቃ ተቀበረ ራሳለሁ እኔ እንኳን አሞኛል ይቅርታና ምናልባት በጣም ነው የምታሳዝነው እኔ እውነት በሁለት መልኩ እኔ ማየት ስለምችል አንደኛ
አብሮት የነበሩ ለምሳሌ ብዙ ጊዜ አብዛኛውን ሰዓት እኔ ቃጥለ ማርያም አይት እኔ ቦሌ አራብሳ ፋሚሊ አለ እዛ የዛኔ በነበረ ሰዓት ነበርኩ። ግን ለምሳሌ ስምን መጥቀስ ይቻላል ፊት ለፊት ላይ የሚታዩት ማለት ነው ሁለት አይነት ነገር ስላለ አንደኛ ነገር ለምሳሌ እነ ቸርነት ገባሽ አይደል እነ ቸርነት እነ መሳይ ተፈራ የሱ የሱ ጓደኞች የሚገርም ይሆና አብዛኛውን ሰዓት አሁን የሚባለው አንድ ሰው ነው ለሰው አይደለም እኛ ስለምን ብዙ ሰዎች ከሱ ጋር አብረው ነበር።